የሀገር የማህበረሰብ የቤተሰብ መሰረቱ ጋብቻ እንደሆነ አመን ነው። በኢትዮጵያውያን ዘንድ በሁሉም የማህበረሰብ አካባቢዎች ትልቅ ቦታ ይሰጣል። ጋብቻ ጋብቻ ሁለት ጥንዶች በጋራ ሲሆኑ የሚያሳልፉት ውጣውረድ ሀዘንና ደስታን በተቻለ መጠን ደግሞ እስከ ሞት ድረስ ላይለያዩና ላይነጣጠሉ ቃል የሚገቡበት ነው። ውድ ቤተሰቦቻችን በዛሬው የነገረ ችሎት ጉዳያችን ህግ የትኛውን ጋብቻ ይፈቅዳል ስንል ጠይቀናል። በቤተሰብ ህጉ መሰረት ሶስት አይነት ጋብቻ እንዳለ የሚታወቅ ቢሆንም ህጉ እውቅና የሰጣቸውን የጋብቻ አይነቶች አንዳንድ ተቋማት ያለ መቀበል ሁኔታዎች እንደሚስተዋሉ የነገሩን የህግ ባለሙያው አቶ ጥጋቡ ደሳለኝ ናቸው። በባህላዊና ሃይማኖታዊ መንገድ የተፈጸሙ ጋብቻዎችን የማይቀበሉት ኤምባሲዎች መሆናቸውንም ነግረውናል። በቤተሰብ ህጉ ሶስት አይነት የጋብቻ ስነ ስርዓቶች አሉ። ባህላዊ፣ ሃይማኖታዊና ህጋዊ ጋብቻ ነው የሚባለው። በተለምዶ ወሳኝ ኩነት ማዘጋጃ ቤታዊ እንለዋለን። ዞሮ በህጋችን ሶስቱም በህግ ፊት እኩል ተቀባይነት አላቸው። ተቋማት ግን ብዙ ጊዜ ባህላዊና መንፈሳዊውን ያለመቀበል እና በዛ አገልግሎት ያለመስጠት ችግሮች ይፈጥራሉ እና ይሄ ከህግ አንጻር ተቀባይነት የለውም። ግን ከመብትና ከተቋማቱ አሰራር አንጻር ይሄንን ነው ቅድሚያ መንሰጠው ካሉ ምንም ማድረግ ስለማይቻል ነው። በዚህ ተወቃሾቹ ኤምባሲዎች ናቸው። ኤምባሲዎች ደግሞ ያው ሉዓላዊ መንግስታት ወኪል ተቋማት ናቸው። ስለዚህ አንድ ፖርቹጋል ኤምባሲ የናንተን የሁለቱን ጥንዶች የጋብቻ ወረቀት ህጋዊ ጋብቻ ወይም በተለምዶ ወሳኝ ኩነት ካልሆነ በስተቀር ባህላዊ ወይም መንፈሳዊ ጋብቻውን አልቀበለውም ካለ ማስገደድ አይቻለም። ግለሰቦች እንዲህ አይነት ችግር ሲያጋጥማቸው መብታቸውን የትና እንዴት መጠየቅ ይችላሉ ስንል የህግ ባለሙያውን የጠየቀን ሲሆን በኢትዮጵያ ውስጥ ያሉ ተቋማት ከሆኑ እንደዚህ አይነት ድርጊቶችን የሚፈጽሙት ለሲቪል ምዝገባና አገልግሎት ኤጀንሲ መጠየቅ መጠቆም ተጠያቂ ማድረግ እንደሚቻል አንስተዋል። ኢትዮጵያዊ ተቋማት ከሆኑ ጉዳዩን ባሁኑ ለሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አዲስ አበባ ከተማ አስተዳደር ማለት ነው ጉዳዩን በማመልከት ያ ተቋም ህጋዊ ጋብቻ መሆኑን በሶስቱ ማይኖት ጋብቻ በኢፌድሪ ህገ መንግስትና በቤተሰብ ህጉ 1992 በተሻሻለው የቤተሰብ ህግ ተቀባይነት ያላቸው መሆኑ አረጋግጦ ማስረጃ ሊሰጣቸው ይገባል። ስለዚህ እኔ ተመሳሳይ እንደዚህ አይነት ችግር ቢያጋጥመኝ ላደርግም ይችላል ለአዲስ አበባ ከተማ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ጉዳዩን ማመልከት፣ ተቋሙ ደግሞ አገልግሎቱን ለከለከለው አካል የማሳወቅ ኃላፊነት እንዳለበት ነው። ነገር ግን ኤምባሲዎች ግን ብዙ ጊዜ ያው የውጭ ተቋማት ስለሆኑ እነሱን ማስገደድና መጫን አይቻለም። በዚህ ረገድ በየኤምባሲው ያሉ የህግ አማካሪዎችም ይሄንን ጉዳይ ማስረዳት መቻል ይጠበቅባቸዋል። አንድ ሰው በፈለገው መንገድ ጋብቻውን አድርጎ ነገር ግን ኤምባሲዎች ላይ አገልግሎት ለማግኘት ሲሄድ ህጋዊ ጋብቻ ማስረጃ እንዲኖረው ማድረግ አይቻልም ወይ በሚል ላነሳንላቸው ጥያቄም ሁለት አይነት የጋብቻ ማስረጃ መያዝ በህግ የተከለከለ መሆኑ መታወቅ አለበት ባይ ናቸው። የጋብቻ ምስክር ወረቀት የግድ አንድ ነው የሚሆነው። ራሱ እኮ ለምሳሌ ህጋዊ ጋብቻ ሁለት አይነት ነው አካሄዱ። አንደኛው ጥንዶቹ ምስክሮቻቸውን ይዘው በቀጥታ ሄደው የጋብቻ ምስክር ወረቀት የሚወስዱበት ወይም ጋብቻ ስነ ስርዓት የሚፈራረሙበት ነው አንደኛው። ሁለተኛው ደግሞ ቀደም ሲል ባህላዊ ጋብቻ ወረቀት ያላቸውና ከእምነት ተቋማት መንፈሳዊ ጋብቻ የፈጸሙበት የመንፈሳዊ ምስክር ወረቀት የተሰጣቸውን ይዘው ነው ሲቪል ምዝገባና ነዋሪነት አገልግሎት ጽፈት ቤት የሚቀርቡት። ከዛ ቀደም ሲል በተፈጸመበት ባህላዊ ጋብቻ በተፈጸመበት ቀን ወይም መንፈሳዊ ጋብቻው በተፈጸመበት ቀን ሪፈር ተደርጎ ነው የጋብቻ ወረቀት የሚሰጣቸው። ስለዚህ ያ ሲቪል ምዝገባ ነዋሪነት አገልግሎት ምን ያደርጋል? የቀደም ሲል የተፈጸመውን ባህላዊ ጋብቻ ወይም መንፈሳዊ የምስክር ወረቀት ይወስደዋል። ሁለት አይነት ጋብቻ ጥንዶቹ ላይ ሁለት አይነት የጋብቻ ምስክር ወረቀት
እንዲኖር ህጉ ስለማይፈቅድላቸው ቢሆን ጥሩ የሚሆነው ህጋዊ ጋብቻው ነው። እንዲህ አይነት ተመሳሳይ አይነት ችግሮች እንዳያጋጥሙም ሰዎች ሌሎች ፕሮግራሞችን በሚፈልጉት አይነት የጋብቻ ስነ ስርዓት አድርገው ትዝታቸውን ለራሳቸው አስቀርተው በማዘጋጃ ቤት በህጋዊ ጋብቻ ማስረጃ እንዲኖራቸው ማድረግ የተሻለው መንገድ ነው ሲሉ ጠቁመዋል። እጃቸውም ላይ ለምሳሌ የዛሬ 5 አመት ባህላዊ ጋብቻ የዛሬ 3 አመትም የዛሬ አመትም ባህላዊ ጋብቻ ፈጽሞ እጁ ላይ ካለ በሆነ የእምነት ተቋም ጋብቻ ፈጽሞ ከሆነ ያንን ወረቀት ይዘው ሄደው ወሳይ ሲቪል ምዝገባ ባሆኑ መጣሪያው ወይም ወሳይ ኩነት ቀድሞ ሄደው ጋብቻቸውን ህጋዊ ጋብቻ ማድረግ ይችላሉ። በዛው ቀን ሪፈር ተደርጎ ማለት ነው። ስለዚህ ምን ማድረግ ነው? እጃቸው ላይ ያለው ባህላዊ ጋብቻ ወይም የእምነት ተቋም መንፈሳዊ ጋብቻ ምስክር ወረቀት እዛ ወሳይ ኩነት ጽፈት ቤቱ ያስቀራዋል። በመትኩ ህጋዊ ጋብቻ ምስክር ወረቀት ይሰጣቸዋል ማለት ነው። እና ቀኑን ስነ ስርዓቱን በተለያየ ነገር ሊያስቀሩ ይችላሉ። ጋብቻ በሰዎች መካከል የሚፈጠር ማህበራዊ የአንድነት ስርዓት ወይም ህጋዊ ስምምነት ነው። ስርዓቱ የሚመሰረተው በሰርግ ስነ ስርዓት ወይም በሌላ ዝግጅት ሊሆን ይችላል። የዚህ ተቋም አወቃቀር እንደየባህሉ፣ እንደየሃይማኖቱ፣ እንደየጊዜው ይለያያል። በማዘጋጃ ቤት ወይም በህግ፣ በሃይማኖት፣ በባህላዊ መንገድ የሚፈጸሙ ሶስቱም አይነት ጋብቻዎች ተቀባይነት ያላቸው በመሆኑ በዚህ ረገድ አገልግሎት የማይሰጡ ተቋማት የኢትዮጵያን ህግ እንደጣሱ ስለሚቆጠር ተጠያቂ እንደሚሆኑም በዛሬው የነገረ ችሎት ጉዳያችን የተመለከተ ነው። ሳምንት በሌላ ርዕስ እስክንገናኝ ጤና ይስጥልኝ።